ሰጥቷት ነው አደንዝዟት ነው እንደዛ ያደረጋት ይላሉ። ግማሾቹ ደግሞ ፈልጋ ነው፣ ግማሾቹ ደግሞ ትዳር እንዳለው አታውቅም። ብዙ አይነት የራሷ አይነት አመለካከት እየሰጠ ነው ያለው። ሰላም ሰላም፣ እንዴት ናችሁ? ማሂ ነኝ። እንኳን ወደ አፍሮ ታይም ቻናላችን በሰላም መጣችሁ። ያው አፍሮ ታይም ቻናል እንደተለመደው ኢትዮጵያዊ ዘውግ ያላቸውን ቪዲዮዎች ነው የሚለቅላችሁ እና እናንተም ደግሞ ይህንን ቻናል ሰብስክራይብ አድርጋችሁ ቪዲዮዎቻችን ለማየት ፈቃደኛ ስለሆናችሁ በጣም እናመሰግናለን። ያው በዚህ ሳምንት ለየት ተብሎ በጣም ሚዲያ ላይ እየተወራለት ያለውን ነገር ነው ዛሬ እኔም ላወራችሁ የተነሳሁት። የሰንሰለት ድራማ ተዋናይት ከባለትዳር ወንድ ጋር ያው አልጋ ላይ ተይዛለች ነው የሚባለው እና እሱም ቪዲዮ ሚስቱ ቺት ሲያደርግ የነበረው ሰውዬ ሚስት ቪዲዮን ለቀዋለች ዩቲዩብ ላይ እና በዚህ ቪዲዮ ላይ ብዙ ሰዎች የየራሳቸውን አመለካከት አስተያየት እየሰጡ ነው እና ቪዲዮውን ተከታተሉና So this is the girl from Sansalet and this is Brooke Irasa. This is for the whole family to see. This is her stuff in my house. As you can see, she's a bitch and a hoe on the show. And a bitch on a hoe in real life. So she's not really acting, you guys. This is real. This is real. Real. For family, Etuye, I want you to see this. Etuye, ehen an eeling. Samo tilish. Endazi mitengaba gabi lat lijish. Eheno. Brooke. Brooke. Ara? Tauben nasi. Algaat iswa mitengya batizat. Anu sasazanano. ወይስ ድራማ እየሰራችሁ ነው? ከዚህ የፊልም ክሩ አይታየኝም እዚህ ጋር። ወር ኢዝ ዘ ፊልም ክሩ? የታሉ? እንግሊዝኛ አይገባም ለካ። እሷ ግን አንተ ሩም የተኛችው እና መደበቋ ነው። እሷ እዛ ጋር ሄዳ የተደበቀች ላይክ እንዴት ሰራል? እቃ ነው እንዴት ሰራል? I hope like but I'm worth it in a better in the time like you this is really nice Brooke but I'm arif nagar ne derako das si gin qatlu mitaregu zeni nebaro ne I just feel anchi gna tafrim tinish ah ma qom alchilim beti isten yallishu technically I can call the police on you Range Rover on aitachu no you know like he's deported he might be getting deported like in a month we mita saralla 5 amat in taqyalish ethiopia brand ndir nebara nabiyu etuye ready hullachum ihenen tamalkatuna yondimachun godiyu I own this house. Tashuto. Umashin tsate. Like bazi war ust malat no. Kapt na, ye kaptosh kapt. I really hope I don't have HIV from you. Yep, ihenen aitesh no adale, ihenen half taitesh no adale imetashu. Guess what? የሚር ነው በጣም በቅርብ ጊዜ የሚር ነው አልነገርሽም ስም አይደለ እ ሬንጅ ሮቨሩም ሚር ነው ሁሉም ድራግ በድራግ ስትያዝ እንደዛ ነው አሜሪካ ውስጥ ድራግ ትራፊኪንግ ህገወጥ ድራግ በማመላለስ ያው ይሄን ቪዲዮ እንደተከታተላችሁት ሚስቱ ናት ያያዘችው እጅ ከፍንጅ አክተሯ ደግሞ አብራው ነበረች እና አብዛኛው ሰው ያው ድራግ ዲለር ስለሆነ እሱ ሰጥቷት ነው ሐሽሻ ማለት ድራግ ሰጥቷት ነው አደንዝዟት ነው እንደዛ ያደረጋት ይላሉ። ግማሾቹ ደግሞ ፈልጋ ነው ግማሾቹ ደግሞ ትዳር እንዳለው አታውቅም
ብዙ አይነት የራሱ አይነት አመለካከት እየሰጠ ነው ያለው ኢትዮጵያዊ የሆነ የሷ አድናቂ ሊሆን ይችላል ወይም ደግሞ ቪዲዮውን አይቶ እንደማንኛውም ሰው አስተያየት የሚሰጥ ሰው የተለያየ አስተያየት ነው እየሰማን ያለ ነውና እኔም የበኩሌን ስናገር ምንድነው እሷ ልጅቷ ማለት አክተሯ ብታቅ ትዳር እንዳለው ብታቅ ኖሮ ቤቱ ድረስ አትሄድም ብዬ ነው የማስበው። ምክንያቱም ታዋቂ ናት፣ በህዝብ ዘንድ እንትን አላት፣ ተወዳጅነት አላት። እንደ አይነት ሰዎች ደግሞ ለስማቸው በጣም ጥንቃቄ ስለሚያደርጉ እያየች ማለት ብዙ ወንድ አለ፣ ብዙ ሀብታም አለ፣ ብዙ እሷ ደግሞ ቆንጆ ናት፣ ብዙ አማራጮች ይኖሯታል እና ከባለ ትዳር ሰው ጋር አብራ መታየት ወይም ደግሞ እንደዚህ ውርደት ሰዎች መሀል አድናቂ ምናምን አይቶ መጥፎ አመለካከት እንዲኖረው የሚያደርግ አይነት ተግባር አውቃ የምትፈጸም አይመስለኝም። በሚስቱ በኩሎኝ ደግሞ ሳስብ ሚስቱን ሰምታችኋት ከሆነ ቪዲዮ ላይ በጣም ሰው የተዘጋጀበት አይነት ንግግር ነው እያደረገች የነበረው። ልክ አሁን እኛ ባላችን ወይም ደግሞ ወንዶች ሚስቶቻቸው አልጋ ላይ ቺት ሲያደርጉባቸው ቢያገኟቸው ሊናገሩት የሚችሉትን አይነት ንግግር አይደለም ስትናገር የነበረው። በቃ በተዘጋጅታበት ቪዲዮውንም በስነስርዓት ተዘጋጅታበት ማለት ወይ ከዛ በፊት እሱ በጣም ቺት ያደርግባት ነበረ እሱን ታውቃለች፣ ወይ ደግሞ ከእሷ ጋር የመጀመሪያ ጊዜው አይደለም እሷ ስታይ እና በደንብ አስባበት ተዘጋጅታበት ነው ብዬ የማስበው። ምክንያቱም ቀረጻዋን አይታችሁት ከሆነ ስለ ቤቱ ዲቴል ትናገራለች፣ ስለ መኪናው፣ ስለ ፋሚሊው ትጠቅሳለች፣ እሷ ማን እንደሆነች ምናምን ዲቴሉን ትናገራለች። እና በደንብ አስባበት ተዘጋጅታበት ነው። ያው ቺት ማድረጉ ልክ ነው ያልኩኝ ሳይሆን ግን የመጀመሪያው አይደለም፣ ሚስቱም ደግሞ ታውቅ ነበረ። እና በተለይ ደግሞ ድራግ ዲለር መሆኑን ስትናገር እሷስ እሺ አርቲስቷስ ሀብታም ስለሆነ ነው ምናምን ተብሎ ይታሰብ ወይም ደግሞ ሳታቅም ሊሆን ይችላል የገባችበት። ግን እሷ ድራግ ዲለር መሆኑን እያወቀች ነበረ ሚስቱ የነበረችው እና ልክ ናት ብዬ አላስብም። እስቲ የራሳችሁን አመለካከት ደግሞ እርስዎም የራስዎትን አስተያየት በኮመንት ላይ ያስቀምጡልኛል። አመሰግናለሁ።